የበለጠ አህመድ ይባላል። ዋርለ ወረዳ 07 ቀበሌ ሰብል ማባለሙያ ነኝ። ዛሬ የምናየው ምንድነው? ስንዴ በመስመር መዝራት ወደ አማረ መኮንን ቀጥታ ወደዛ እንሄድና እንነወይ። አቶ አማረ መኮንን ያው ያብባል ቤሳ አባል ነው። በግራድ ቁጥር 2 በኩል ዘር አግኝቶ ነው እየተጠቀመ ያለው። አማራ እንደምን አለ? እንዴት ነህ? አለን። አሁን በመስመር አንተ በመስመር እየዘራ ነው። ለሌሎችም ጥሩ ተሞክሮ እንትን እናስተምርበት ስለፈለግን አንተ እንትን ለማለት አሁን ለማስረዳት ፈቃደኛ ነህ? እኔ በመስመር ለመዝራት ዞሮ አሁን ሁሉንም አርሶ አደር በእኔ ልክ እንዲያርስና እንዲዘራ ነው ማድረግ ያለብኝ ማለት ነው። እና ፈቃደኛ ነኝ። አቶ አማራ ፈቃደኛ በመሆን እናመሰግናለን። እስኪ እያንዳንዷን ነገር በተግባር አሳየን። መጀመሪያ ላይ እንቀበቅባለን፣ ከዛ ይታየማል፣ ከዛ እንደገና መልሶ ይሰለሳል። ሶስት ጊዜ ይታረሳል። አሁን አራተኛ ነው። አራተኛ ለዘር ነው አሁን ተዘጋጅተን እየዘራው ነው ያለሁት። ዘሩ ላይም ስዘራ አሁን አሳያለሁ። እንዘራለን ማለት ነው። ማዳበሪያው ከዘራን በላይ የማዳበሪያው ውስጥ ለውስጥ ይዘራል። ከዛ ስንዴው ይከተላል። ስንዴው ደግሞ በዚህ በከንፈሩ ላይ ይዘራል። ምክንያቱም እንዳይጫ ነው ማለት ነው። እና ያዘራር ሁኔታ ይሄ ነው። የማዳበሪያው ጥልቀት ዞሮ ዞሮ ከ8 እስከ 10 ድረስ ባለው ጥልቀት ውስጥ ነው የሚቀመጠው። ከዚያ ስንዴው ከ3 እስከ 4 ባለው ጥልቀት ነው መቀመጥ ያለ። ዞሮ 10 ሴንቲሜትር 8 እስከ 10 ድረስ ከላይ እስከ ታይ ድረስ ነው። ከ10 እስከ 8 ሴንቲሜትር ማዳበሪያው እንትን ይላል። ከ3 እስከ 4 ሴንቲሜትር ዘሩ በላይ ይቀመጣል። ከዚያ ሲዘሩ ይላበሳል ማለት ነው። አሁን ማዳበሪያውን እንዳየው ያው ዘርቻለሁኝ። ከማዳበሪያው ደግሞ ከፍ ብዬ ደግሞ አሁን ስንዴውን ያው ልዘራ ነው። ስንዴውን ደግሞ ስዘራ ተከታተለኝና ያው ታያለ ማለት መጀመሪያ ላይ ማዳበሪያውን ዘራሁኝ። ከዚያ ቀጥዬ ስንዴውን ዘርቻለሁ። አሁን እንደገና ደግሞ ያው ሳለብስ ደግሞ ታያለ ማለት ነው። ሰድ አንደዚህ ዘርቻለሁ። ስመለስ ዝም ብዬ ነው ደግሞ አሁን የምመጣው። የመስመርና የመስመሩ ስፋት 30 ሴንቲሜትር ነው ስፋቱ። ያው ለክፍተት በኋላ ለአረምም ስለሚመች እንደገና ለማዛዟሪያም ይመቻል ማለት ያው 30 ሴንቲሜትር ማለት ነው። በዚህ ሰድ ዘርቻለሁኝ። አሁን ሰመልቻለሁ። በዚህ እንደገና ሲዘራ የስፋቱ ይኸው 30 ሴንቲሜትር ማለት ይሄ ነው። ዳብ 120 ኪሎ ነው ያው ለሄክታር የምጠቀመው ማለት ነው። ዘር ምርጥ ዘር 100 ኪሎ፣ ዩሪያ 100 ኪሎ ነው። አንድ ሶስተኛው ከዳቡ ላይ ይጨመራል ሲሶ ማለት ነው። ከዚያ ሁለት እጁ ይቀመጣል። ሁለት እጁ እንደገና ቡቃየው 4 ጆሮ ሲሆን መልሶ ይረጫል። እሺ አቶ አማራ በመስመር በመዝራት ያገኘው ጥቅምስ ምንድን ነው? ለሌሎች አርሶ አደሮች እንዴት ታስረዳልናለህ? እንዴት ታስተምርልናለህ? ያው በመስመር በመዝራቱ ልዩነት ያገኘሁት ምንድን ነው? አንደኛ አረሙ ላይ ስንርም
እህሉ አይሰባበርም። በመስመር በመስመሩ ላይ ይሄንን እንደርመዋለን። ያረም በጣም ራሱ ስለሚጠይቅ ይላል። እንደገና ደግሞ ምርታማ ይሆናል። ያው ብሩም በጣም ስለሚያብር ያ እንትን ይላል ማለት ነው። እና ጥሩ ጥቅም አለኝ በዚህ ዙሪያ አስተምራለሁ። ዝሮ ሀይ ቀደም በሄክታር ግማሽ 10 ኩንታል አገኝ ነበር። በብትን አዘርቼ 10 ኩንታል ነበር የማገኘው። አሁን ግን በመስመር ካዘራሁኝ 13 ኩንታል አገኝቻለሁ። 13 ኩንታል ማለት 26 ቀረጭት ማለት ነው። እና ብዙ ለውጥ አለው፣ ብዙ ትርፍ ስላለው በዚህ ነው የምጠቀመው። ዝሮ አርሶ አደሮችንም አሁን ምን እንትን የምለው የምመክረው ምንድን ነው፣ በብተናው ቀርቶ በመስመር እየዘሩ ጥቅም እንዲያገኙና እንዲለወጡ ነው የምፈልገው። እና ስለዚህ ይህንን አስተምራለሁ፣ በማገኘው ደረጃ ሁሉ ላስተምራቸው እችላለሁ ማለት ነው። እሺ፣ አቶ አማረ ለሰጠን ትብብር በደንብ እናመሰግናለን። አሁን እንግዲህ ጠንክር፣ እኛም ከጎንህ ነን። እናንተም ከጎናችን ካላችሁ እኛም በጣም እንለወጣለን። እንኳን እኔ አልፎ ተርፎ አይደለምና ገበሬው ሙሉ በሙሉ ስለሚለወጥ እናንተም ከጎናችን አትራቁነ። ይህንን ለውጥ የሚያመጣ ነው በእናንተ ላይ ስለሆነ በጣም ደስ ብሎኛል። እኔም አመሰግናለሁ። አምስት ልጆች አባት ነኝ፣ ቤተሰብ አሳዳሪ ነኝ። ግን ያው አመልድ ግራድ መጥቶ በሰጠው ምክር አገልግሎት ያው በቤሳ ተደራጅተን ወደ 30 አባል አለን። ከ30 አባል ሊቀመንበሩ እኔ ነኝ ሰብሳቢው። ያው በምንሰጠው ምክር አገልግሎት ያንን ምክር ተቀባይነት በማድረግ ዘር በብድር አወጣሁኝ። ያው በዚህ እየተጠቀምኩ ነው ያለሁት እና ስለዚህ አመልድ አሁን በምክር አገልግሎት በደንብ ያው ስለሚሰጠኝ የሚሰጠኝን አገልግሎት የሚሰጠኝን ምክር ከተግባር ላይ እየዋልኩኝ ወደ ጥቅም ደርሻለሁ። ፊት ግን በጣም ያው ግልት ነበረ። ሳናውቅበት ዝም ብለን ያው በግልት ነበር የነበር ነው። አሁን ግን ይህንን ምክር እየተቀበልኩ ካርኩኝ ብዙ ለውጥና ብዙ ደረጃ ስላገኘሁኝ በጣም እኔ እያመሰገንኩ ነው ያለሁት። እሺ፣ እንግዲህ ያው የአቶ አማረ መኮንንን በመስመር ዝረት አይታችኋል። መጀመሪያ ምን ታደርጋላችሁ? እሱም እንዳደረገው መጀመሪያ አራት ጊዜ ሶስት ጊዜ ታለሳለሳላችሁ፣ በአራተኛው ዘር ትዘራላችሁ። ከዛም በኋላ ያው ዘሩን ዲያፕ 120 ኪሎ ለአንድ ሄክታር 120 ኪሎ ያስፈልጋል። ዩሪያ 100 ኪሎ ያስፈልጋል። ምርጥ ዘር ደግሞ 100 ታወጡና ከዛም በኋላ ዩሪያውን ሲሶን እንትንትሉና ሁለት አንድ ሶስተኛውን ከዲያፕ ካላቀላቀላችሁ በዘር ወቅት ትዘራላችሁ። ከዛም በኋላ ምንድን ነው የምታደርጉት? መጀመሪያ ዳበሪያውን ከስር ከ8 እስከ 10 ሴንቲሜትር ከስር ታስቀምጣላችሁ። ከዛም በኋላ ደግሞ እንትኑን ዘሩን ከላይ ከከንፈሩ እንዳይዳፈን ከፍ ብላችሁ ከ3 እስከ 4 ሴንቲሜትር ይዘራል። ከዛ አንደዚህ ድግሩ ጠባብ ከሆነ አንደዚህ ትሄዱና ስትመለሱም እንትን ትላላችሁ፣ ታልፉታላችሁ። ስትሄዱ ትዘራላችሁ፣ ስትመለሱ ታልፉና ደግሞ መልሳችሁ ስትመለሱ ነው የምትዘሩት። ድግሩ 30 ሴንቲሜትር ከሆነ ግን ስትሄዱም ትዘራላችሁ፣ ስትመጡም ትዘራላችሁ ማለት ነው። እነዛ አደርጋችሁ ነው መዘራት ያለብን። ያው እንግዲህ ያማረን እንትን አያችሁ። በዚህ እንግዲህ ያማረን አይታችሁ እንደምትዘሩ ተስፋ አደርጋለሁኝ። እንግዲህ ሌሎቻችሁ እንድትሰርታችሁ እንደምትለወጡ ተስፋ አደርጋለሁ። አመሰግናለሁ። እሺ፣ ስሜ መንግስቱ ፈቃዱ እባላለሁኝ። በአመልድ ግራድ 2 ፕሮጀክት የዋድላ ዙሪያ ኤክስቴንሽን ፕሮሞተር ነኝ። እንግዲህ በዛሬው ዕለት የአቶ አማረን የስንዴ በመስመር ፓኬጅ እንዴት እንደሚተገበር አይተናል። የእሱን ተሞክሮ አይተን ደግሞ ሁላችንም የኢቤሳ አባላት ይህንን ወደ ተግባር በቁርጠኝነት መግባት አለብን የሚል ምክር ሀሳብ ነው ያለኝ።